በዚህ ቪዲዮ ላይ ፉድ ቼን እና ፉድ ዌብን እናነጻጽራለን። ሁለቱን ከማነጻጽራችን በፊት ግን ከዚህ በፊት ስላየነው ስለ ፉድ ቼን ዋና ዋና ነጥቦችን እንይ። እዚህ ጋር የምታዩት አንድ የፉድ ቼን ምሳሌ ነው። ፉድ ቼን የሚያሳየን ከምግብ ውስጥ ያለውን ኤነርጂ የሚወስደው መንገድ ወይንም ፓት ነው። ቀስቱም የሚያሳየን የኤነርጂውን ጉዞ ነው። ኤነርጂ ከፀሐይ እጽዋቶች ጋር ይመጣል። እጽዋቶች ደግሞ ያን ሂት ወደ ኬሚካል ኤነርጂ እና ምግብ ይቀይሩታል። ከዛ እጽዋት ይሄ እጽዋት በዚብራው ሲበላ ኤነርጂው ከእጽዋቱ ወደ ዚብራው ይሄዳል። ከዛ ዚብራው በአንበሳው ሲበላ ደግሞ ዚብራ ውስጥ የተከማቸው ኤነርጂ ወደ አንበሳው ይሄዳል። ማስለዚህ ቀስቱ የሚያሳየን የኤነርጂውን ጉዞው ነው። በተጨማሪም እጽዋቶች የምግብ አምራች ስለሆኑ ፕሮዲውሰርስ ይባላሉ። እዚህ ፉድ ቼን ውስጥ እጽዋቶችን መጀመሪያ የሚመገቡት ደግሞ ፕራይመሪ ኮንሱመርስ ይባላሉ። ፕራይመሪ ኮንሱመሮችን የሚመገቡት ደግሞ ሰከንደሪ ኮንሱመርስ ይባላሉ። ሰከንደሪ ኮንሱመር ለሚመገብም ካለ ተርሸሪ እያለ ይቀጥላል። ስለዚህ ከፉድ ቼን የምንረዳው የአንድ እጽዋት በአንድ አይነት ኦርጋኒዝም ሲበላ ከዛ ያ ኦርጋኒዝም በሌላ ኦርጋኒዝም ሲበላ የኤነርጂውን ጉዞ ነው። ስለዚህ አንድ ነጠላ መንገድ ነው የሚያሳየን አይደለ? ይሄ ሳር በዚህ ዚብራ ሲበላ ከዛ ይሄ ዚብራ በዚህ አንበሳ ሲበላ ይሄ እየተከሰተ ነው ብሎ ነው ፉድ ቼን የሚነግረን። ስለዚህ አንድ ውስን የሆነ በጠባብ መነጽር ውስጥ ስናይ ማለት ነው። ነገር ግን በተፈጥሮ ውስጥ በአንድ ሀቢታት ውስጥ ብዙ የተለያዩ እንስሶች ነው የሚኖሩት እና አንድ እንስሳ ደግሞ ብዙ ነገር ሊበላ ይችላል። ለምሳሌ እኛ ሰዎች ራሳችን የተለያየ ምግብ እንበላለን አይደለ? ዳቦ እንበላለን፣ ስጋ እንበላለን፣ ጎመን እንበላለን። አንድ ብቻ ምግብ አይደለም ሁሌ የምንበላው። ስለዚህ በተፈጥሮ የአንድ ሀቢታትን ፉድ ቼን ልስራ ብትሉ ውስብስብ ያለ ነው የሚሆነው። እንደ ሸረሪት ድር ነው የሚሆነው እና እሱን ስንሰራ ደግሞ ፉድ ዌብ ይባላል። ፉድ ዌብ ማለት ያው ፉድ ምግብ ነው፣ ዌብ ደግሞ ድር ማለት ነው። እንደ ሸረሪት ድር ውስብስብ ያለ ነው። እስቲ አንድ ምሳሌ እዚህ ጋር እኔ እዚህ ጋር የምታዩት በሳቫና ሀቢታት ውስጥ ያለውን ፉድ ዌብ ነው። እንደምታዩት ሶስት እጽዋቶች ነው ያሉት በዚህ ፉድ ዌብ ውስጥ እና በሳቫና ውስጥ የተለያዩ የእጽዋት አይነቶች ስላሉ ሶስቱንም አይነት ያሳየናል ማለት ነው። በተጨማሪ አንድ እንስሳ አንድ አይነት ምግብ ብቻ ላይበላ ይችላል። አሁን እዚህ ጋር የምታዩት አውራሪስ ወይንም ራይኖ ይህንን የግራር ዛፍን ይመገባል፣ ሳርም ይመገባል። ሌላ ደግሞ እዚህ ጋር የምታዩት አቦ ሸማኔ ወይንም ቺታ ይህን ዝንጀሮ ሊበላ ይችላል እና ይህን አጋዘንም ሊበላ ይችላል። በተጨማሪ ዝንጀሮ ደግሞ እባብ ሊበላ ይችላል፣ አንበጣም ሊበላ ይችላል። ስለዚህ አንዳንድ እንስሶች የተለያየ ምግብ ሊበሉ ስለሚችሉ ይህንን ፉድ ዌብ በጣም ውስብስብ ያደርገዋል አይደለም። ሌሎች እንስሶች ደግሞ አንድ አይነት ምግብ ሊበሉ ይችላሉ። ለምሳሌ አይጥና አንበጣ ሁለቱም ሳር ነው የሚመገቡት። ዝንጀሮና ቺወፍ ሁለቱም አንበጣ ይመገባሉ። ቀጭኔውና አውራሪሱም ይህንን ዛፍ ይመገባሉ። ይሄም ፉድ ዌቡን የበለጠ ውስብስብ ያደርገዋል። ደግሞ ይሄ ቀስት አትርሱ፣ የኤነርጂውን ጉዞ ነው የሚያሳየን አይደለም። ኤነርጂ ወይንም ምግቡ ውስጥ ያለው ኤነርጂ ማለት ነው። እጽዋቱ ውስጥ አለ። መጀመሪያ እጽዋቱ ምግብ ይሰራል፣ ምግብ ውስጥ ኤነርጂው አለ። ከዛ በኋላ እጽዋቱን የሚበላው ኤነርጂውን ያገኛል። ከዛ ያ የሚበላው ደግሞ ያኛው ኤነርጂውን ያገኛል። ስለዚህ ቀስቱ የሚያሳየን ኤነርጂው እንዴት እንደሚሄድ ነው። በተጨማሪ ደግሞ የአንዳንድ እንስሳ ምድብ ወይም ደረጃ ይቀያየራል። ለምሳሌ ይህንን ቺታ እንመልከት። እችኛዋን ፉድ ቼን ብቻ ብናይ አጋዘኑ ይሄንን ቡሽ ይበላል። ስለዚህ ይሄ እጽዋት ምንድን ነው የሚባለው? ፕሮዲውሰር ነው አይደለ? ምግብ የሚሰራው እሱ ነው፣ ፕሮዲውሰር ነው። ከዛ ፕሮዲውሰሩን የሚመገበው የመጀመሪያው ኮንሱመር ደግሞ ምንድን ነው የሚባለው?
primary consumer, የመጀመሪያ consumer. ስለዚህ ቺታው ወይም አቦ ሸማኔው secondary consumer ነው፣ ሁለተኛ consumer አይደለ። ነገር ግን ይሄኛው ደግሞ food chain ተመልከቱ። እዚህ ጋር ይሄ አንበጣ ሳሩን ይበላል። ሳሩ ፕሮዲውሰራችን ነው አይደል? ስለዚህ አንበጣው የመጀመሪያ ተመጋቢ ስለሆነ primary consumer ነው። ከዛ ዝንጀሮ secondary consumer ነው። ከዛ በኋላ ቺታው ተርሸሪ ኮንሱመር ሆነ ማለት ነው። እዚህ ጋር ያለው ፉድ ቼን እና እዚህ ጋር ባለው ፉድ ቼን ቺታው የተለያየ ደረጃ ላይ ነው ያለው ማለት ነው። አሁን ደግሞ ዝንጀሮን ተመልከቱ። ዝንጀሮ ሁለት ፉድ ቼን ሊወጣው ይችላል፣ ይሄኛውና ይሄኛው አይደለ። እስቲ የዝንጀሮን የደረጃ ስም ለማወቅ ሞክሩ በሁለቱ ፉድ ቼኑ። ቪዲዮን እዚህ ጋር ቆም አድርጋችሁ በራሳችሁ አስቡ። በመጀመሪያው ፉድ ቼን ውስጥ ሳሩ ፕሮዲውሰራችን ነው፣ ከዛ አንበጣው ፕራይመሪ ኮንሱመራችን ነው፣ ዝንጀሮ ሰከንደሪ ኮንሱመራችን ነው። ይሄኛውስ ፉድ ቼን ያው ሳሩ ፕሮዲውሰር ነው። አሁንም አይጧ ደግሞ ፕራይመሪ ኮንሱመር ትሆናለች። አነሩ ደግሞ አይጡን ስለሚመገብ ሰከንደሪ ኮንሱመር ይሆናል። ከዛ እባቡ አነርን ስለሚገልና ስለሚመገብ ተርሸሪ ኮንሱመር ይሆናል። ዝንጀሮ ደግሞ እባቡን ስለሚመገብ ኳተነሪ ኮንሱመር ይሆናል፣ ወይንም አራተኛ ኮንሱመር ማለት ነው። እነዚህ ደረጃዎች የሚያሳዩን በፉድ ቼን ውስጥ የአንድ እንስሳትን ቦታ ነው አይደለም? እና ደረጃዎቹ ትሮፒክ ሌቭልስ ነው የሚባሉት። ስለዚህ እንደ ፉድ ቼኑ አይነት የትሮፒክ ሌቭሉ ቁጥሩ ይለያያል ማለት ነው። ቀደም እንዳየነው እዚህ ጋር 3 ትሮፒክ ሌቭልስ ነው ያለው፣ የፕሮዲውሰር፣ ፕራይመሪ ኮንሱመር እና ሰከንደሪ ኮንሱመር። የዚህኛው ፉድ ቼን ደግሞ 4 ትሮፒክ ሌቭል ነው የሚኖረው፣ የፕሮዲውሰር፣ የፕራይመሪ ኮንሱመር፣ የሰከንደሪ ኮንሱመር እና የተርሸሪ ኮንሱመር። በፉድ ዌብ ውስጥ ሌሎች ስያሜዎችንም መጠቀም እንችላለን። ለምሳሌ ፕሮዲውሰሮቹ እንደዛው ይሆኑና ፕሮዲውሰር ብቻ የሚመገቡ ወይንም ሳር በሊታ ብቻ የሆኑት እንስሶች ደግሞ ሀርቢቨርስ እንላቸዋለን። ለምሳሌ እንደ ቀጭኔው፣ አውራሪሱ፣ አንበጣው፣ አይጧ እና አጋዘኑ ሀርቢቨሮች ናቸው። ሀርቢቨሮችን የሚመገቡት ደግሞ ወይም ስጋ በሊታ የሆኑት ካርኒቮርስ ይባላሉ። ልክ እንደ አንበሳው፣ ዝንጀሮ፣ አቦሸማኔው እና ሸለምጥማጥ ካርኒቮሮች ናቸው፣ ምክንያቱም ስጋ በሊታ ስለሆኑ። በተጨማሪም በዚህ ፉድ ዌብ ውስጥ የሚታደኑ እንስሶች ፕሬ ሲባሉ የሚያድኑ እንስሶች ደግሞ ፕሬዲተር ይባላሉ። እና አቦ ሸማኔ እና አንበሳ ደግሞ ቶፕ ፕሬዲተር ይባላሉ፣ ወይም እላይ ያሉት አዳኞች ወይም ፕሬዲተሮች፣ ምክንያቱም እነሱ የሚበላ ምንም ነገር ስለሌለ ማለት ነው። ስለዚህ ፉድ ዌብ ይሄንን ይመስላል። ፉድ ቼን እና ፉድ ዌብን ስናነጻጽር ፉድ ቼን አንድ የኤነርጂን ጉዞ ወይንም ፓት ሲያሳየን ልክ እንደዚህ ማለት ነው። ፉድ ዌብ ደግሞ በሀቢታት ውስጥ ያለውን የኤነርጂ ልውውጥን ወይንም የምግብ አበላልን በሀቢታቱ በሙሉ ያሳየናል ማለት ነው። በፉድ ዌብ ውስጥ እንደምታዩት በጣም ብዙ ፉድ ቼኖች ይገኛሉ እና እንደ ሀቢታቱ አይነት እየተወሳሰበ ይሄዳል ማለት ነው። በሁለቱም በፉድ ዌብ እና በፉድ ቼን ውስጥ የኤነርጂ ምንጭ ፀሐይ ነው። በሁለቱም ውስጥ ፕሮዲውሰር እጽዋቶች አሉ። በሁለቱም ውስጥ ፕራይመሪ ኮንሱመር እንስሶች አሉ። በሁለቱም ውስጥ ሰከንደሪ ኮንሱመር እንስሶች አሉ።